ሰላም እንዴት ናችሁ? በዛሬ ቪዲዮ ደግሞ ደብል ኤክስፖዠር ስለሚባለው ኢፌክት ነው የምንሰራው። ይሄን ኢፌክት የሙዚቃ ከቨሮች ላይ ፊልም ከቨሮች ላይ መስራት ትችላላችሁ፣ እንዲሁም ኖርማል ፎቶዎች ላይ መስራት ትችላላችሁ። በመጀመሪያ ግን ፎቶ ስትመርጡ ብዙ ጊዜ በሳይድ የተነሳ ቢሆን ይመረጣል። እንደምታዩት እኔም የመረጥኩት እንደሱ አይነት ኢሜጅ ነው። ስለዚህ እንዴት እንደምንሰራው ላሳያችሁ። እኔ ቀድሜ ኦብጀክቱን ሴሌክት አድርጌዋለሁ፣ ያው ጊዜ ላለመፍጀት ሪፋይን ሆኗል ኤጁ። ከዛ ምንድነው የምናደርገው? ሴሌክት ካደረግን በኋላ ኮንትሮል ጄን እንጫንና ኮፒ እናደርገዋለን፣ ሴሌክት ያደረግነውን ማለት ነው። አሁን ኮፒ ሆኖልናል። ከዛ አንድ ሌየር ክሬት እናደርግና ከባክግራውንዱና ኮፒ ካደረግነው ሌየር መሃል ላይ አንድ ሌየር ክሬት እናደርጋለን። ከዛ እሱን በፔንት በኬት ቱል ነጭ እንቀባዋለን ማለት ነው። ወይንም ደግሞ እናንተ ለምሳሌ እኔ እንደምጠቀመው አይነት ኢሜጅ የምትጠቀሙና እኔ አሁን ለምሳሌ ይሄንን የሰውየውን ብቻ ለይቼ ከኤጁ ወጣ ማድረግ ስለምፈልግ ከፈልጋችሁ ከዚህ ሰውዬ ወይም ካለበት ከኦብጀክቱ ጀርባ ካለው የኢሜጁ ከለር ጋር መመሳሰል ከፈለጋችሁ ከለሩን ፒክ ማድረግ ትችላላችሁ። ከዛ እዚህ ጋር አፕላይ ማድረግ ትችላላችሁ ማለት ነው። ከዛ ምንድነው የምናደርገው? አፕላይ የምናደርገውን ኢሜጅ ወደዛኛው ኢሜጅ እንከታለን። ለሙዚቃና ለፊልም ከሆነ ኢሜጁ ያንን ሙዚቃ ወይም ፊልም የሚገልጽ ነገር ከዛ ጋር የተያያዘ ኢሜጅ ብትጠቀሙ በጣም አሪፍ ነው። በሙቭ ቱል እናስገባለን። ከሁሉም ከላይ እናደርገዋለን፣ ሌየሩ ከሁሉም ላይ እናደርገዋለን። ከዛ ሳይዙን እናሳንሰዋለን። ኮንትሮል ቲ ነክተን ሴንተር ላይ እናደርጋለን። ከዛ ሺፍት እና አልትን ይዘን ወደ ውስጥ እናጠባለን ማለት ነው። ከዛ ራይትን እንነካለን። ከዛ የኢሜጁን ኦፓሲቲ ወደ 50% አካባቢ እንቀንስና ይሄን የምናደርገው አጀስት ለማድረግ ነው፣ እየታየን አጀስት ለማድረግ ነው። ኮንትሮል ቲ እንነካለን። ከዛ የምንፈልገው ፓርት ላይ ሲሆን የምንፈልገው አንግል ላይ ሲሆን ይበቃል ማለት ነው። እኔ የምፈልገው አንግል ላይ መጥቶልኛል። ከዛ ራይትን እንነካና ኦፓሲቲውን ወደ ነበረበት ወደ 100% እንመልሳለን። ከዛ ምንድነው የምናደርገው? እዚሁ ኢሜጅ ላይ እንዳለ የኦብጀክቱ ቅድም ሴሌክት ያደረግነው ኦብጀክት ላይ ኮንትሮልን ይዘን ክሊክ እናደርጋለን፣ እቺ ተምኔሏ ላይ ማለት ነው። በዛ ልክ ሴሌክት ያደርግልናል። ያንን ካደረገልን በኋላ እዚህ ጋር የሌየር ማስክ አይከኗን ክሊክ ስናደርጋት ቆርጦ ያወጣዋል ማለት ነው። ከዛ እኔ እዚህ ጋር የነበረውን ሰውዬ እግሩ ብቻ ተቆርጦ ስለወጣ እንደ ስታይልም ለመጨመር ብረሽ ቱሌን ክሊክ አደርግና ወደ ነጭ እንመልሳለን። ነጭ ማለት ወደ ነበረበት ከተቆረጠው ወደ ነበረበት መመለስ ነው። ጥቁር ደግሞ ማጥፋት ነው ማለት ነው። ኦፓሲቲውን የብረሻችን ኦፓሲቲ 100% መሆኑን እናረጋግጣለን። እናንተም እንደዚህ አይነት ነገር አድ ማድረግ ከፈለጋችሁ ማለት ነው። ከዛ ጀስት መቀባት ነው። ሴሌክት ማድረግ ምናምን አያስፈልግም፣ ምክንያቱም የባክግራውንድ ከለሩ የተጠቀምነው አንድ አይነት ስለሆነ ማለት ነው። ከዛ ምንድነው የምናደርገው? ኤጁን እና እዚህ ፊቱ ጋር ዲቴል መውጣት ስላለበት መታየት ስላለበት ፎርግራውንድ ከለራችንን ወደ ጥቁር እንመልስና ኦፓሲቲውን በደንብ እንቀንሳለን ወደ 30% አካባቢ። ከዛ የብረሽ አይነታችሁ ስሙዝ ብረሽ መሆን አለበት። ከዛ አፕላይ ማድረግ ነው። እዚህ ጋር ፊቱ ጋር በደንብ መታየት ስላለበት 2 ወይም 3 ጊዜ መቀባት አለባችሁ። ኤጆቹን ግን አንድ ጊዜ ብቻ በቂ ነው። ይሄ በቂ ነው። ስለዚህ ጨርሰናል ማለት ነው። ደብል ኤክስፖዠር ኢፌክቱ አሪፍ ሆኗል ማለት ነው። ከዛ ግን የበለጠ ደግሞ እንዲያምር የሰውየውን ሴሌክት ያደረግነውን ሌየር ብቻ ዲሳቹሬት እናደርገዋለን። ያን ለማድረግ አጀስትመንት ኢሜጅ አጀስትመንት ዲሳቹሬት የሚለውን ክሊክ እናደርጋለን። ወደ ብላክ ኤንድ ዋይት ተቀይሯል። እናንተ ከፈለጋችሁ ኢፌክቶችን አድ ማድረግ ትችላላችሁ። ሌየሮቹን ሁሉንም መርጃ አድርጋችሁ ግን ኦሬዲ አልቋል። ይሄ ነው ደብል ኤክስፖዠር ማለት። እናንተ በተመቻችሁ መንገድ አድ ማድረግ ትችላላችሁ። እንደዚህ ያሳምራል። የሙዚቃ ከቨሮች ለራሳችንን ፎቶ መጠቀም እንችላለን። ይህ ቪዲዮ ከተመቻችሁ ላይክ አድርጉ። ከዚህ በኋላ መለቃቸውን ቱቶሪያሎች ለመመልከት ሰብስክራይብ አድርጉ። ስለተከታተላችሁኝ አመሰግናለሁ።